ጤና ይስጥልን ክብራትና ክብራን ተመልካቾቻችን የዕለተ እሁድ ሳምንታዊ የአንደምታ ፕሮግራማችን ጀምሯል። በ2013 ዓመተ ምህረት በመላው ሀገራችን ክልል ብሔራዊ ምርጫ ይካሄዳል። በዚህ መሰረትም የሲቪል ማህበራት የምርጫ ዝግጅትና ተሞክሮ ምን ይመስላል በሚለው ዙሪያ ውይይታችንን ለማካሄድ እንግዶችን እዚህ ኢሳት አዲስ አበባ ስቱዲዮ ጋብዘናል። እንግዶችን ላስተዋውቅ ከክርስቲያን በጓድራጎት ልማት ማህበራት ህብረት ዋና ዳይሬክተር ዶክተር ንጉሱ ለገሰ እንዲሁም ደግሞ ከኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየው እንግዶቼ ናቸው። በሚኖረን ቆይታ በእነዚህና በሌሎች እጭ ጉዳዮች ላይ ውይይታችንን እያደረግን እንቀጥላለን። ተከታተሉ ባክሩት ጋብዛለሁ። መልካም ቆይታ። መጀመሪያ እንግዲህ የምርጫውን አስመልክቶ ከማውራታችን በፊት ሲቪል ሶሳይቲው የከረመበት ሁኔታ አለ የኖረበትና ከዛ መንፈስ አገግሞ ወደ መደበኛ ስራ እንደም የሚቋቋምበት አላማ ተብሎ የሚገለጸው ነገር ለማድረግ እነዚህ ነገሮች አለያዟችሁም ወይ? ለምሳሌ አዋጅ ቁጥር 621 አሁን በተለወጠው 1113 አዋጅ ቁጥር መሰረት አዲስ ህግ ወጥቷል። የህግ መውጣቱ ይበል እሰየው የሚያሰኝ ነው። ግን በዛው ውስጥ ይሰሩ የነበሩ ድርጅቶች የጠፉ እንዲሁም ደግሞ ቢኖሩ መኖራቸው ፋይዳቸውን በሚገልጽ ደረጃ ላይ ሆን ይችላል ያሉትም ደግሞ ተንገዳግደው ባሉበት ሁኔታ በዚህ ሁለት አመት ውስጥ አቋማቸውን አጠናክረው መሄድ የሚያስችል ቁመና ላይ ናቸው ወይ ከሚለውን ጀምረና ዶክተር ንጉሱ ይጀምሩ። እሺ አመሰግናለሁ። አዎ እውነት ነው። እንግዲህ ምርጫ በእኛ ሀገር ረጅምም ታሪክ ያለው አለምን ለመናገር ግንያም ሆኖ የመንግስት ለውጥ ሆኖ 1983 በኋላ እንደው ያለውን ግዜ እንኳን ማነሳ ሲቪል ሶሳይቲ ወይም ደግሞ የሲቪል ማህበረሰብ ድርጅቶች እየሰፉ እያደጉ መንግስትም ድር ሰጥቷቸው እነተም ብዙዎቹ እያደጉ መጥተው ደህና ጥሩ የሥራ እንቅስቃሴ ማድረግ ደረጃ ላይ ደርሶ የነበረበት ሰዓት ነው። በኋላ ግን ምርጫዎች እየተደጋገሙ ምርጫዎች በመጡበት ሰዓት የነሱ እንቅስቃሴ በብዙ መልኩ ተፈላጊነት እንዳልነበረው ችግር ነበርና በዚህ ከአንዳንዶቹ እንዲያውም ከተቃዋሚ ፓርቲዎች ጋር ተመሳሳይ ነው ወይም ደግሞ እነሱ አካል ናቸው የሚልም ፍረጃ ተደረገበት። በዛ ምክንያትም በተለይ ምርጫ 97 ላይ ሁላችንም እናስታውሰው ሲአርዲ ነው ያለውበት ድርጅት የማስተባበሩ ስራ የሰራ ስለነበር ያንን በማድረጉ ብዙ ችግር ደርሶበታል። እነን ለመናገር ሲቪል ሶሳይቲው ምርጫ እንኳን እንዳይታዘብ የታገደበት ሰዓት ነበር ያ ሰዓት። ከዛ በመነሳት እስከ ፍርድ ቤት የሄድንበት ሰዓት ነበር። እስከ ክስ የምርጫ ቦርድን የከሰስንበት ሰዓት ነበር። እና ዞሮ ዞሮ ምርጫ ቦርድ ከሰንም ፍርዱን ቢፈረድልንም የተፈረደልን ግንቦት 5 ነበር። ምርጫው ግንቦት 7 ሆኖ ዞሮ ዞሮ የምንችለውን ያህል ለማድረግ ጥረት አድርገናል። የተወሰኑት ናቸው እንግዲህ የቀሩት። ከዚህ ውስጥ ብዙዎቹ ትተውት እየተው በየመንገዱ ላይ ቀርተዋል። አንድ 14 15 ምን ሆነን እዚህ ደረጃ ደርሰን በዛን ሰዓት የሲአርዴ የቦርድ ሊቀመንበር ስለነበርኩ ነው ኬዙን ማቀውና በደንብ እና ብዙ ጥያቄዎች ብዙ ፈተናዎች ደርሶብናል። የታሰሩብንም አባሎቻችን ነበሩ። በእውነት አሁንም በእርግጥ በዚህ መንግስት አሁንም ሹመት ላይ ስልጣን ላይ ያሉ ወንድሞቻችን በወቅቱ የታሰሩ ነበሩ እና ያ ነበር መነሻው ይመስለኛል አዋጅ 621 ዝባር 2001 መነሻው ያ ይመስለኛል። እና በዛ መልክ ነው አዋጁ ምን ይመጣ ይችላል ብዬ ለማለት ይችላል። በዚህ ጉዳይ በዚህ በአዋጁ ብቻ ሳይሆን በተለየ ሁኔታ የሲቪል ሶሳይቲው ላይ የተዛባ ምልከታ ማህበረሰቡ እንዲኖር ሰፊ ቅስቀሳ ሰፊ ስራ ይሰራ ነበርና ከዛ ምልከታ ወይም ከዛ አስተሳሰብ ያገገመ አቋም ይዞ ትክክለኛ የሚሰራው የሚገለጽበት አላማው የሆነው ነገር ለማስተዋወቅ ድጋሚ ማህበረሰብ ውስጥ የተሰጠው ስም አለ እንዲይዝ የተፈለገው ማህበረሰቡና ያንን ስሙን አራክፎ ጥሎ ትክክለኛ ማንነቱን የሚገልጽበት ሁኔታስ ምን ይመስላል? የተዘጋጃችሁበት ያላችሁት? በጣም አመሰግናለሁ። በቅድሚያ በተለይ በሰብአዊ መብት ላይ በዲሞክራሲ ላይ በዚህ በመልካም አስተዳደር ላይ የሚሰሩ የሲቪል ማህበረሰብ ድርጅቶች ከዚህ ቀደም በነበረው ስርዓት 10 አመቱ ብቻ ሳይሆን በኢትዮጵያ ታሪክ በሚባል ደረጃ በመንግስት አስተዋጽኦ የሚያደርጉ ናቸው በሚል ሳይሆን እንደ ተቃዋሚ ሌላ ስልጣን ፍላጎት እንዳላቸው የሚመስል አረዳድ ነበር። አንዱ ይሄ ነው። በሁለተኛ ደረጃ የሲቪል ማህበራት በነዚህ ኤሪያስ ወይም በነዚህ ጉዳዮች ላይ ትኩረት አድርገው የሚሰሩ የሲቪል ማህበራትን በተለይ
እንግዲህ ምርጫ 97ን ተከትሎ ብዙ የሰባዊ መብት ተሟጋቾች ከሀገር የተሰደዱበት፣ ብዙ ጋዜጠኞች ታሰሩበት፣ ብዙ የሲቪል ማህበረሰብ ድርጅቶች አመራሮች ብዙ ችግር የደረሰባቸው ጊዜ ነው። ያ አዋጁ በርግጥ በጊዜው የነበረውን ስርዓት ለሲቪል ማህበረሰብ ድርጅቶች የነበረውን አመለካከት ማሳያ ነው። ከዛ በላይ ግን የሲቪል ማህበረሰብ ድርጅቶቹን የጎዳቸው ማህበረሰቡ አተያዩ የህዝብ ጠላት እንደሆኑ፣ ዘራፊ እንደሆኑ፣ ጸረ ሰላም እንደሆኑ፣ እንደውም የውጭ ኃይሎች ተላላኪ ሁሉ የሚል ታርጋ የተለጠፈላቸው የሲቪል ማህበረሰብ ድርጅቶች ነበሩና ይሄ ስማቸውን የማጥፋቱ ስራ በመንግስት ፕሮፓጋንዳ የተሰራበት ሆን ተብሎ በመንግስት የተሰራበት ስለነበረ ያ ከአዋጁ ካመጣው ይሄ ከገንዘቡ በርግጥ መብት ላይ ለመስራት ያኔ 10% ብቻ ነው ከውጭ ገንዘብ የሚገኘው፣ 90% ማቺንግ ፈንድ ማምጣት ያስፈልጋል ከሀገር ውስጥ። ይሄ ደግሞ በጣም ከባድ ነው በነበርንበት ጊዜና ከዚህ ከገንዘቡ አስተዳደራዊ ወጪ የፕሮግራም ወጪ ከሚባሉ ቴክኒካል ከሆኑት በላይ የሲቪል ማህበረሰቡን የጎዳው ያ አመለካከት ነው። እና ከዚህ አመለካከት እንግዲህ ለመውጣት ወይም ከዛ ጫና ለመውጣት ለባለፉት አመታት ብዙ ትግል አድርገናል። ለምሳሌ የኛ ህብረት የመጣው አንዱ ዋና እንደ አላማ አርጎ ይዞት የመጣው በሰብአዊ መብት ጉዳይ ላይ የሚሰሩ ድርጅቶች የኛ ህብረት ስናቋቁም እንኳ አምስት አልሞላልን ብሎ በመብት ላይ የሚሰሩ ብቻ አምስት አልሞላልን ብሎ ወደ 3 አመት ምዝገባ ሂደት ወስዶብናል። ምን ያክል እንደተመጣ ነው? አምስት አባል ነው የሚጠይቀው ድርጅት አምስት ያስፈልግ ነበር ኔትወርክ ለመመስረት። እሱ አልሞላልን ብሎ ወደ 3 አመት ፈጅቶብናል። እና እንግዲህ ከዛ አስቸጋሪና ከባድ ሁኔታ ውስጥ አልፎ እነዚህን አምስቶችን አሁን እንኳን ለጊዜው እየጨመረ መጥቷል። በተለይ አዲስ አበባ ከተሻሻለ በኋላ በሰብአዊ መብት በዲሞክራሲ የሚሰሩ ብዙ ሲቪል ሶሳይቲስ እየመጡ ነውና ምን ያክል ሴክተሩ የተዳከመበት ከስራ ውጭ የሆነበት ጊዜ እንደነበረ ነው። በሁለተኛ ደረጃ እንግዲህ በሀገራችን በተለይ በፈረንጆች ከ2012-13 ጀምሮ ከሙስሊሞች እንቅስቃሴ ጊዜ ጀምሮ የዩኒቨርሲቲ ተማሪዎች ተቃውሞ እሱ እያደገ በአማራ ክልል ኦሮሚያ ክልል የድምፃችን ይሰማ እንቅስቃሴን ጀምሮ በተለይ ዲያስፖራው ደግሞ እዚህ አገር ቤት ያለው መንግስት በዜጎች ላይ የሚያደርሰውን የመብት ጥሰት ተቃውሞ በዛ መልክ ወደ የህዝብ እንቢተኝነት እንዲመጣ የሆነውም ብለን የምናምነው የዲሞክራሲ ጉዳይ ላይ በመነጋገር ሀሳብን በመግለጽ ላይ የሚሰሩ ተቋማት ስለተዘጉ በሚቻልበት ደረጃ በጣም ስለተዳከሙ ያስፔስ ጠፋ። ስለዚህ ያስፔስ ሲጠፋ ሰላማዊ መንገድ የምንታገልበት አንዱ በሲቪል ማህበረሰብ መስራት ነው። ሁለተኛ ደግሞ የህዝብ ድምፅ የሚሰማበት ሚዲያ ነው። እነዛ ሁሉ ባልነበሩበት ጊዜ ያሁሉ ክራይሲስ ያሁሉ ችግር ተፈጥሮ እንግዲህ በምናውቀው ሁኔታ ከዚህ በፊት የነበረው ስርዓት አሁን ያለውን ለውጥ እንዲያመጣ ግዴታ ሆነበት ማለት ነው። ስለዚህ ምንድን ነው በዚህ ሁሉ ስናልፍ የሲቪል ማህበረሰብ ድርጅቶች በማህበረሰቡ ውስጥ የነበራቸው ቦታ በጣም አናሳ አመልከታ እንዲኖረው አድርጓል። አሁን ይሄኛው ሪፎርም ከመጣ በኋላ እንግዲህ ራሳችንን ሪብራንድ በማድረግ ስራችንን እንደገና በማስተዋወቅ በሰብአዊ መብት ላይ በዲሞክራሲ ላይ የሚሰሩ ብዙ ድርጅቶችም እየመጡ ነው። እነሱንም በማበረታታት በዋናነት ደግሞ አቅማቸውን በመገንባት እንግዲህ አሁን አንቺም እንዳልሽው መጪው ጊዜ ምርጫ እየመጣ ነው። ሀገራችን ደግሞ ምንም እንኳ የለውጥ ብዙ ነገሮችን ያሻሻለ ቢመጣም ግን ደግሞ በተለይ በመብት ጉዳይ ላይ በዲሞክራሲ ጉዳይ ላይ በሚዲያ ጉዳይ ላይ ያለው አጠቃላይ ላንድስኬፑ አሳሳቢ የሚባልበት ደረጃ ነው። ስለዚህ ከዛ ትራውማ ከዛ የመታፈን ስሜት ወጥቶ ሲቪል ማህበረሰቡ የህዝብ ድምፅነቱን ለህዝብ አገልግሎት የሚሰጥ መሆኑን ያንን የሚያሳይበት ወሳኝ ምዕራፍ ላይ ደርሷል። ስለዚህ ያንን የህብረተሰቡን ያተያይለው የአመለካከት ይሄ የተሳሳተውን አመለካከት እንዲያስተካክል ራሳችንን በተለያየ መልኩ የምንሰራውን ስራ ህዝቡም ደግሞ ልናሳካ የምንችለውን ነገር ብቻ እንድጠብቅ። ምክንያቱም አሁን በዛ ችግር ውስጥ ሆነን ዛሬ ተአምር ልንፈጥር አንችልም። ልክ የፖለቲካ ስፔሱም በዛ ደረጃ ሆኖ ዛሬ ስፔሱ ሲከፈት ሁሉን ነገር ከፖለቲካ ፓርቲዎች መጠበቅ ብዙ ትችት ይቀርባል። ልክ ሲቪል ሶሳይቲም ጋር ተመሳሳይ ትችት አለ። ይሄ ግን ጊዜ የሚፈልግ ነው። በሂደት አቅምም እየጎለበተ በሀብትም በሪሶርስም መንግስትም ደግሞ የመንግስት አመራሮች እየተለማመዱት አሁን እኛን ኤንጂኦ ብለው ነው የሚጠሩን። አብዛኛዎቹ የመንግስት መስሪያ ቤት አገልግሎት ስንፈልግ ኤንጂኦ አይደለም፣ አሁን የሲቪል ማህበረሰብ ነው የሚለው አዋጁ። የሲቪል ማህበረሰብ ማለት ከፓርቲና ከመንግስት ስልጣን ውጭ ያለ ማንኛውም ዜጋ የተሰባሰበበት ማለት ነው።
አታዩ ራሱ እስካሁን አልወጣምና ጊዜ ይፈልጋል። ስለዚህ ከዚህ ወጥተን የሚፈልግብንን አገልግሎት የሚፈልግብንን የማንቃት ስራ ስለ ዲሞክራሲ ስለ ሰብአዊ መብት ለመስራት ጊዜ የሚፈልግ ቢሆንም በባለፉት አመትና አንድ አመትና ከዛ በላይ ባለው ጊዜ ግን ብዙ ስራ ሰርተናል። ስለዚህ ይሄ እያሳደግ ነው የምንሄደው ነው ለማለት ነው። አዚህ በለውጡ ሁለት አመት ተኩል ላይ በሆነው ነገር እንግዲህ እንደገና ተመልሶ ወደ ስራ የመግባትና ነገሮችን የማስተካከል ሁኔታ ላይ ሄዳቸዋልና ምን ያህል ለውጥ አምጥተናል? ምን አይነትስ ነገር ይተበቃል በሚለው ላይ ዶክተር በዚህ ሁለት አመት ብዙዎቹ ከነበሩበት ወጥተው የነበሩትም አሳራቸውን የመለወጥ እድሉ ስለተገኘ ሜዳውም ስለተገኘ የመለወጥ አዳዲስ የወጡትም ደግሞ በዚሁ በተፈጠረው በተከፈተው ከመብት ጋር በተያያዘ እንደ ልብ የሲቪል ማህበረሰቡ መስራት በሚያስችል ሁኔታ መስራት የሚችሉበትን መንገድ እየቀየሱ ናቸው። እንግዲህ ይህንን መቀየስ እኛም ጭምር ነን። ለምሳሌ እኛም ሲአርዴም ቢሆን የዋናው አካሄዳችን አቅጣጫች ምን መሆን አለበት የሚለውም ከስትራቴጂክ ፕላናችን ነው የሚነሳው። ያ በትልቁ ሪፖዚሽን የማድረግ ፊት የነበረውን ያንን አውጥቶ እንደገና መሄድ እንደ አዲስ አድቮኬሲ ኦፊስ የመክፈት የመሳሰሉትን ከሰብአዊት ከገቨርነንስ ጋር የተገናኙ የገቨርነንስ ፎረማችንን ፊት ወርቆ የነበረውን የሊደርሺፕ ፎረም የመሳሰሉትን እንደገና የማንሰራራት ከምርጫም ጋር በተያያዘ ከኤሌክሽንም ጋር በተያያዘ መስራት የምንችላቸውን ስራዎች ሁሉ በማውጣት ይህምን እንደውም አልፎም ከኮራፕሽንም ጋር ከሙስናም ጋር የተያያዙ ስራዎችን መስራት የምንችልበትን መንገዱ ብዙ መንገድ ስለተከፈተልን ከመብት ጋር የተያዙ ነገሮች ስራዎችን በሙሉ አጣጥቶ የኛ አባሎች ይህን መስራት እንዲችሉ ስልጠና የመስጠት ስራ እንግዲህ ሲአርዴ ትልቁ ስራው ምንድን ነው? የአቅም ግንባታ ስራ መስራት ነው። በየፊልዱ በአመት እስከ 25-30 የሚሆኑ ስልጠናዎች እንሰጣለን ለተለያዩ ድርጅቶች አባሎቻችን በተለይ እና እነዚህ ስልጠናዎች ዲማንዱ ይመጣል እና እነዚህን በማሟላት ብዙዎቹ መስራት የምንችልባቸው መንገዶች በመቀየስ እና በፊት ያልተፈቀዱ ስራዎችን አሁን መስራት ብዙዎች የአባሎቻችን ለምሳሌ ሲያርዲ ወደ 400 በላይ አባሎች አሉት። እነዛ በሙሉ ዝግጅት እንዲያደርጉ ለነሱ አሁን ይሄ ኮቪዱ እንዳለ እንደዋግዶን ከረመ እንጂ በጣም ብዙ ስልጠና ነው የምንሰጠው። አቅም ግንባታ ከዚህ እንግዲህ አቅም ግንባታ ስንሰጥ በራሳችን ሪሶርስ ወይም በራሳችን ሰዓተኞች ብቻ ሳይሆን ከውጭ ሶርስ እናደርጋለን። ኢቨን ከውጭ ሀገር እናመጣለን። ኢቨን በዩኒቨርሲቲ ደረጃ ትሬኒንግ የምንሰጠው እስከ ማስተርስ ድረስ እኮ ዩኒቨርሲቲ አምቦ ዩኒቨርሲቲ ለምሳሌ እስከ ማስተርስ ድረስ እናስተምራለን። እንግዲህ በየተለያዩ ስፔሻላይዝ በሆኑ ፊልዶች ላይ ሰው እያመጣን ስልጠና እንሰጣለን። ከዚህ አኳያ ሁሉ ያድሮ ይሄ ሁሉ አይቻልም ነበር፣ ምክንያቱም ስልጠና ቢሰጥም አይጠቅም ስራ ላይ አይውልም ነበር። አሁን ግን ያን ሁሉ እየመለስን የተሻለ ስራ ለመስራት ሲቪል ሶሳይቲው የሚዘጋጅበትን መንገድ እያመቻቸን ያለ ነው። እንደው በአጠቃላይ ደግሞ ሲአርዲኤም ብቻ ሳይሆን በጥቅሉ ሲቪል ሶሳይቲው ነው። አሁን እኔ የቦርድ ሰብሳቢ ነኝ የሲቪል ሶሳይቲ ድርጅቶች ፎረም፣ ወንድሜ መስሉ ደግሞ ምክትል ሰብሳቢ ነው። በአጋጣሚ ሁለታችንም እዚህ ነው ያለ ነው። ስለዚህ ዋይደር ሲቪል ሶሳይቲ ነው የምናወራው ሆነን ለመናገር እና በዛ መልኩ እንደውም የሲአርዲኤ ምናምን የሚለው ነገር እስከ ተወሰነ ደረጃ ይኖራል እንጂ ቀስ በቀስ ሁሉም ተውጦ በአንድ ህግ ነው የሚተዳደረው እና በአንድ ነው የሚሰባሰበው። ያን ጊዜ ከዚህ የተገኘው ኤክስፒሪየንስም ወደ ሌሎች እየሄደ ከሌሎችም ደግሞ ወደዚህ እየመጣ አንድ ላይ ሁሉን ማጠናከር የምንወጣበትን መንገድና ራሱ የቻለ አንድ ብራንድ እንደው የሲቪል ሶሳይቲ ኢትዮጵያ ውስጥ ጠንክሮ የሚወጣበትን መንገድ እያመቻቸን ያለ ነው። በአሁኑ ሰዓት ጥሩ ዝግጅት ላይ ያለ ነው። በእውነት ወደ ምርጫው ምናልባት እንመጣበት ይሆን? ለምርጫውም ቢሆን ጥሩ ዝግጅት እያደረግን ነው። ከዛ አኳያም ወደ 160 በላይ የሚሆኑ ሲቪል ሶሳይቲዎች በአንድ ላይ ተሰባስበው ለምርጫው ለታዛቢነቱም ለመሳሰብ ነገር ዝግጅት እያለ እንደሆነ ያን እንግዲህ ጥያቄ ከመጣም እናቀርበዋለን እና ጥሩ ሁኔታ ላይ ያለ ነው በአሁኑ ሰዓት ማለት ይችላል። መብት ተኮር ስንል ምን ማለታችን ነው? በተቋም ደረጃስ መቋቋም ለምን አስፈለገው? እሺ፣ የዚህኛው አዲሱ አዋጅ ያመጣው ትልቁ ነገር የመደራጀት መብት ሌሎች መብቶችን ለማሳካት ቁልፍ መብት ነው። በእርግጥ በሰብአዊ መብቶች መካከል ደረጃ የለም፣ ይሄ የተሻለ ነው የሚባል ነገር የለም። ያም ሆኖ ግን አንዳንዶቹ መብቶች ደግሞ ከሌሎቹ መብቶች የበለጠ ብዙ ውጤት ለማምጣት የሚጠቅሙ ናቸውና የመደራጀት መብትን እንግዲህ ስናሳካው ሲቪል ማህበረሰብ ድርጅቶችን እንመሰረታለን፣ ፖለቲካ ፓርቲዎች ይመሰረታሉ፣ ሌሎችም አደረጃጀቶች ይመሰረታሉ። ከአንድ ሰው ሁለት ሰው ሶስት ሰው እየተባለ ሀሳብም እየተፋጨ ለሀገር የሚጠቅም ነገር ይመጣል። ስለዚህ ከዚህ በፊት የነበረው የሰብአዊ መብት አያያዛችን እስካሁንም ድረስ ብዙ ችግር ያለበት ነው። የዲሞክራሲ ባህላችን የሚታወቅ ነው፣ ገና በማደግ ላይ ያለ
አንዳንዶቹ ገና ምንድነው ገና የተወለደም ብለው የሚሉ አሉ። እንግዲህ ዲሞክራሲ ሐሳብ በሐሳብ የሚፋጭበት እና እንደዛ አይነት ድል ለመፍጠር ሐሳብ ብቻ ገዢ ሐሳብ የሚመጣበት እና ሐሳብና ሐሳብ ተፋይቶ ሐሳብ የሚያሸንፍበት ይሄ የመሳሪያ በዚህ በተለያየ መልክ የሚደረግ ስልጣንን ለመያዝ የሚደረግ ትግል ውጤት እንደሌለው እንደማይጠቅመም የዲሞክራሲም የሰብአዊ መብትንም ችግር ውስጥ የሚያስገባ ነው ነው። ስለዚህ በመብት ላይ የሚሰሩ ድርጅቶች መብት ያልሆነ ነገር የለም። በነገርሽ ላይ ሰብአዊ መብት ያልሆነ ነገር የልማት እኛ አሁን ከዚህ በፊት አገልግሎትን አንድ ተቋም የሚሰጠው ሌላው የሚቀበለው ተደርጎ ይታያል። ይሄ ቻሪቲ ሞዴል የምንለው ነው። እሱ ትክክል አይደለም። አገልግሎት ለመስጠት የተቋቋሙ ተቋማት አሉ። አገልግሎት የማግኘት መብት ያለው ታክስ የሚከፍል ገንዘባችንን ከደሞዛችን ከተለያየ የምንከፍለው በአንጻሩ ለዛ ለከፈልነው አገልግሎት የሚመጥን የህዝብ አገልግሎት እንድናገኝ ነው። ስለዚህ የሰብአዊ መብቶች ላይ የሚሰሩ ድርጅቶች በልዩ ሁኔታ ከዚህ ቀደም ዶክተር ባለው በሶስት ተከፍለዋል። የውጭ ኢትዮጵያ ነዋሪዎችና የኢትዮጵያ በጎ አድራጎት ተብሎ እንግዲህ የኢትዮጵያ ነዋሪዎችና የኢትዮጵያ በጎ አድራጎት በኢትዮጵያውያን የሚመሩ ሆነው ግን አንዱን እንደ ዜጋ አንዱን ግን ዝም ብለህ ኢትዮጵያ ውስጥ ትኖራለህ ላይክ የ90% ከውጭ ገንዘብ የሚያገኙት ማለት ነው። እንዲህ የሚል በዜጎች መካከል ራሱ ደረጃ የከፈለ አሰራር ነበረ። ሰው እንደዚህ አይነት ክፍፍሎች በተለይ በህግ ሲወጡ፣ በተለይ ተቋማዊ ተደርገው ሲመጡ ዜጎችን በተሟላ ደረጃ መብቶቻቸውን መጠየቅ፣ መንግስትን ተጠያቂ ማድረግ፣ የመንግስት አሰራር ተጠያቂነትና ግልጸኝነት መምጣት አለበት ይላል። ይሄ ኮር ፕሪንስፕል ነው። ይሄ ህገ መንግስቱ ላይ የተቀመጠ አንቀጽ 10 ላይ 11 ላይ 12 የተቀመጠ ነው። ስለዚህ ይሄ ነገር አንድ ነገር አለ። ከዛ በተጨማሪ በመብት ላይ የሚሰሩ ድርጅቶች ምንም እንኳ ሁሉም የበፊቱ ህግና የበፊቱ ስርዓት ሰለባ ቢሆኑም በተለይ ደግሞ በልዩ ሁኔታ ተጎድተዋል የሚል እምነት አለን። 60 የሚሆኑ ድርጅቶች ምርጫ ላይ ብቻ የሚሰሩ ድርጅቶች ራሳቸውን አደራጅተው 2002ም ከዛ በፊትም የነበሩ ምርጫዎች ምርጫ በሚለው ሁኔታ ምርጫ አልተካሄደም የሚሉም አሉ። ነገር ግን እዛ ውስጥ ምርጫ እንደነበረ የሚገልጹ ነገሮች አሉና ከነዛ ተሞክሮች በተለይ ሲቪል ሶሳይቲ ተሳታፊ ነበር እና መልካም የሚባሉ ነገሮች ነበሩ ወይ? እነሱ ካሉ እንዴት አበልጽገው በዚህኛው በ2013 ምርጫ ላይ እነሱ ላይ የሚጨምሩ ለመሄድ የሚያስችል ዝግጅት አላችሁ ወይ? ጥሩ ነው። እውነት ለመናገር በሀገራችን ውስጥ ቀደም ሲል በነበረው ሁኔታ ጥሩ እንደ ኮንቴስትድ የሆነ ኢሌክሽን ወይም ምርጫ ተካሂዶ ነበር ብዬ እኔ የማምንበት ምርጫ 97 ነው። ከዛ በኋላ ያለው ምርጫ አንደኛ ተቃዋሚም ብዙ የለም፣ ቢኖሩም ብዙ የሚቃወሙም አይደሉም። ታዛቢ ምርጫው ተካሂዷል። ታዛቢዎችም ካሉ እነሱም የተፈለጉት ናቸው የነበሩት። እንግዲህ ማወቅ ያለብን ሁሉ መንግስትም የራሱ ሲቪል ሶሳይቲ ወይም ደግሞ ኤንጂኦ አሉ። ይህን መርሳት የለብንም። እኔ እንደውም ጎንጎ ነው የምላቸው፣ ገቨርንመንቱ ኤንጂኦ ነው የምላቸው። ይቅርታ አድርጉልኝና እነዛ ኤንጂኦዎች እንግዲህ እነዚህ አይነቶቹ ብዙ ነበሩ። በደርግም ጊዜ ለምሳሌ አይሴማ፣ አዮማ የመሳሰሉት ከዛ ፖሊሲ ጋር የሚሄዱ ናቸው። ለዛ ብለው ለራሳቸው ያቋቋማቸው ናቸው። እንደዛ አይነቶቹ እኮ ቀጥለዋል እኮ እስከ መጨረሻው ድረስ መጥተዋል። እነዛም እንግዲህ ሲቪል ሶሳይቲው ምርጫ ታዝቧል እንደዚህ ነበረ ብለን ለማለት ለማረጋገጥ አንችልም። ሪሊ ገለልተኛ ነበሩ ወይ? እንግዲህ ዋናው ነገር ገለልተኝነትና የነን ፓርቲዛን ጉዳይ ነው ምርጫ ከሆነ። ለዚህ ነው እኛ ሲቪል ሶሳይቲ በተቻለ መጠን ኢንዲፔንደንት ሆኖ ስራው መስራት አለበት፣ ወዲህም ወዲያም ሳይወግን ከማንም ሳይል የሚለውን ነገር የምናነሳው። ከዛ አኳያ የነበረው ምርጫ እስካሁን ታዝበዋል። ምርጫ 2002 ወይም 2005 2007 ምርጫ በእውነት ለእኔ ሲቪል ሶሳይቲው ትክክለኛ ምርጫ ታዝቦ ስራውን አካሂዷል ብዬ የምለው አልነበረም። አሁን ግን ያለው ሁኔታ ከዛ ሁሉ ነፃ በሆነ መልኩ እነዛም አሉ፣ አሁንም አሉ፣ አብረውን አሉ ያሉ አሉ። እነሱ ምንም ችግር የለም ነው በቃ። እና ግን እንደዛ አይነት መልክ መቀጠል አይችልም አሁን ባለንበት። ስለዚህ 164 የሚሆኑ ኤንጂኦዎች ሌላም ነገር ላይ ቢሰሩ ደዝማተር፣ ለምርጫው ግን ተዘጋጅተው ኮአሊሽን ፈጥረው ሴኮ የሚል ሲቪል ሶሳይቲ የሚል ለምርጫ ድርጅት ለምርጫ የሚል በኢትዮጵያ ምርጫ የሚል ድርጅት አቋቁመን ያን በመልክ ለዛ ደግሞ መልክ አስይዘነው በድርጅት መልክ እንዲቋቋም አድርገን ዳይሬክተር ቀጥረንለት ኢንዲፔንደንት ሆኖ ስራውን እንዲሰራ እንዲያስተባብር የመወሰን አቅም እንዲኖረው እኛ የተወሰነው አንድ ሰባታችን የምንሆን ደግሞ ስራ አስፈጻሚ ሆን እንደ ቦርድ ሆነን እገዛ እያደረግን ያን ስራ በማካሄድ ላይ ያለን ትልቅ ዝግጅት እያደረግን ነው። እንደ ኢትዮጵያውያን ደግሞ እድለኞች ነን። ለዚህም ምን አገኘን? የሚረዱን ሰዎች ድርጅቶች መጡ። ከአሜሪካን ሀገር አይአርአይ የሚባሉ ኢንተርናሽናል ሪፐብሊካን ኢንስቲትዩት
አይራይ እንደገና ደግሞ ኢንዲያይ ናሽናል ዴሞክራቲክ ኢንስቲትዩት ሁለቱ ከአሜሪካን ሀገር ኤክስ ደግሞ የሚባል ከአውሮፓ መተው እዚህ ናቸው። ቀደም ብለው ምርጫ ይካሄዳል ብለው ቀደም ብለው መተው ይኸው አመት ሊሆናቸው ነው። ኮቪድ መጣ ተራዘመ። እንዲያውም ምን እያደረጉ ናቸው? ይህንን ትሬኒንግ ውሰዱ፣ ያን ስልጠና ውሰዱ፣ እንዲህ አድርጉ ለእኛ ጥሩ ሆነልን። ምክንያቱም ጊዜው አለ የኛ ስራተኞች አቅም የማሳደግ ስራ እየተሰራ ነው ያለው እና በዚህ መልክ ትልቅ ዝግጅት እያደረግን ነው። በምርጫ ካርድ አሁን እርስዎ ጋር ልቆይ ይሄንን ጉዳይ እና በምርጫ ካርድ መንግስትን መለወጥ እንደሚቻል የሚችል ግንዛቤ ያለው ትውልድ መፍጠር ወይ ማህበረሰብ መፍጠር አንድ ነገር ነው። ሁለተኛ ደግሞ ይሄን የሚቀበል ሁኔታ ማመቻቸቱ ደግሞ የዚህ ሲቪል ሶሳይቲው ዋነኛ ተግባሩ ነው እና በዚህ ደረጃስ ምን ዝግጅት አላችሁ? እንግዲህ የምርጫ ውጤትን መቀበል ወደ ምርጫ ሲገባ ማሸነፍም ያለ ነው። ይሄንን ማመን አንዱ የዲሞክራሲ ጨዋታውም ይሄ ነው። በሁለተኛ ደረጃ ደግሞ እኔ ካላሸነፍ ሀገር ትፈርሳለች እኛ መንግስት ካልሆን የሚልም ይሄ በጣም ኦብሶሌት የሆነ ያረጀ ኋላ ቀር አመለካከት ነው። እኔ የመረጥኩት ፓርቲ ስልጣን ላይ ካልመጣልኝ ማለትም ራሱን የቻለ የተሳሳተ አመለካከት ነው። ስለዚህ ይህንን በሚመለከት የምንሰራው የስነ ዜጋ ትምህርት የምንለው እሱ ነው። ዜጎች ከዚህ በፊት አፋይ ስርዓት በነበረበት ጊዜ በተለያየ መልክ ታግለው ይሄ ለውጥ መጥቷል። ይሄ ለውጥ ከመጣ በኋላ በመደራጀት ህጋዊ ሆኖ በመንቀሳቀስ እንደ ሲቪል ሶሳይቲ በመደራጀት እንደ ፓርቲ በመደራጀት ከዛ ውጭ ደግሞ የፓርቲንም ወይም የሲቪል ሶሳይቲን ድጋፍ በሚሰጥ መልኩ በመደራጀት ግን ደግሞ ከግጭትና ከአላስፈላጊ ችግር ነፃ በመሆን ሀሳብን ብቻ በመሸጥ በሀሳብ ማሸነፍ፣ በሀሳብ አሸንፎ መንግስት መመስረት፣ መንግስት በሀሳብ አሸንፎ መንግስት ከመሰረቱ በኋላ ደግሞ ያንን ያሸንፉበትን ሀሳብ በትክክል በተጨባጭ መሬት ላይ አውርዶ በመተግበር በዚህ መልክ ነው መቀጠል ያለበት ነው። ስለዚህ ይህን በሚመለከት ወጣቶች በተለይ ወጣቱ በዲሞክራሲ ጉዳይ ላይ፣ በሰላም ጉዳይ ላይ፣ በሰብአዊ መብት ጉዳይ ላይ ግንዛቤ ኖሮት ኃላፊነትን ወስዶ መንቀሳቀስ እንዲችል ብዙ በባለፈውም የሰራናቸው ስራዎች አሉ፣ አሁንም ለወደፊት የምንሰራቸው ስራዎች አሉ። በተለይ ወጣቱ ስል እንግዲህ የመጀመሪያ መራጭ ነው። ለምሳሌ እኔ በ97 መርጫ አለው፣ በ2002 መርጫ አለው። ከዛ በኋላ አያስታውስም። 2007 የነበረው ምርጫ ነው። ምን ልልሽ ነው፣ አሁን በእኔ እድሜ እንኳ እና ከእኔ በታች ያሉ ሰዎች ጀኒዩን የሆነ ምርጫ የምንለው ወይም ይሄ በአብዛኞቻችን ሊያስማማ የሚችል ምርጫ እንግዲህ ከ97 በኋላ ያለው አሁን የምንጠብቀው ምርጫ ነው። አሁን ካለው የፖለቲካ ፓርቲ ውድድር፣ ከሚዲያው መስፋት፣ ከሲቪል ማህበረሰቦች ድርጅቶች ደግሞ እንቅስቃሴ፣ ትልቁና ዋናው ደግሞ በተለይ ገዢው ፓርቲ መንግስት ያሳየው ፍላጎት እንግዲህ ፍላጎት ነው ያሳየው። ምን ያክል በትክክል ይህን ፍላጎቱን ተግባራዊ ያደርገዋል የሚለውን የምናየው ነው። ያም ቢሆን ግን ዝም ብለን የምናየው ሳይሆን መስመር ሲታለፍ ያንን መስመር እንዳያልፍ ሁሉ ተቃዋሚም ሆነ ገዢው ስርዓትን የምርጫ ህግ ይወጣለ በዛ አግባብ ፌር ፕሌይ ወይም በደንብ ጨዋ የሆነ የምርጫ ሂደት እንዲያረጉ በመስራት ሂደት ምርጫን እንዲቀበሉ ፓርቲዎችም የሚመጣውን ውጤት እንዲቀበሉ ዜጎችም ደግሞ ባይሆን ምርጫ እንዳይጭበረበርና ድምፃቸው እንዳይባክን በጣም ጥንቃቄ መደረግ ያለበት ይህን የምንሰራው ስራ ነው። በግንዛቤ ማስጨበጡ በዚህ መልክ ነው እንግዲህ ውጤቱን ከምንጠብቀው ጋር ተጣጥሞ የወደፊታችንን ዲሞክራሲያዊ ሂደት አስተዋጽኦ ያደርጋል ብዬ ማስበው። ዶክተር ንጉሱ፣ ያለ ደም መፋሰስ የምርጫ ውጤትን ተቀብሎ ተግባራዊ ማድረግና ይህን ማስፈን የሚለው የእናንተ መሰረታዊ እንደውም በምርጫ ላይ የምትሰሩት ትልቁ ስራችሁ ነው እና በተደጋጋሚ ይሄን አስተያየት እንሰማለን። እንዴት ማስፈን ይቻላል ብለው ያስባሉ? አዎ፣ ጥሩ ጥያቄ ነው። እንደው በእኛ ሀገር ከኛ ሀገር ወጣ ብልና እንደው ብዙ ጊዜ አፍሪካ ውስጥ የሚካሄዱ ምርጫዎች ከግጭት ጋር የተያያዘ ነው። ሁልጊዜ ጋንጋፕ ያደርጋሉ ወይ በብሄር ይሄዳሉ ወይ በሃይማኖት ይሄዳሉ። ብዙ ቦታ ያጋጠመኝም ነገር ስለሆነ እና በእኛ ሀገር እንደዚህ አይነት ሁኔታ መቼም እንዳይመጣ አንዱ ጸሎታችን ነው። ሆነ ለመናገር በሰላም ምርጫው በጥሩ መልክ ቢካሄድልን ለሀገራችን ሰላም፣ ምክንያቱም ሰላም ለሁሉ ነገር መሰረት ነው። ያለ ሰላም ምንም ነገር ማድረግ ስለማይቻል እኛም እየተጋበዝን የምንሳተፍበት ሁኔታ እንደዚ እየተከሰተ ነው። ይሄ እንግዲህ ለምንድን ነው የሚያግዘው? ወደዛ ጉዞ በሚደረግበት ሰዓት፣ ወደ ምርጫው ጉዞ በሚደረግበት ሰዓት ከወዲሁ የራሳቸውን ሰልፍ ገቨርኒንግ ወይም ደግሞ ሰልፍ ኮንትሮል የሚያደርጉበትን መንገድ ማውጣት ቢችሉ እንደ ኮድ ኦፍ ኮንዳክት ወይም ኮድ ኤቲክስ አይነት ማውጣት ቢችሉ ጥሩ ነው ብዬ አምናለሁ። እኔ ራሳቸውም
ገዥውን ፓርቲ ጭምር ሆኖ የሚፈርሙበት ኮድ በዚህ ተዘጋጅተው ህዝቡም ሳይረብሽ ምርጫቸውን በየተመዘገቡበት ኮንስቲቱንሲ ምርጫቸውን አካሂደው እንግዲህ የሲቪል ሶሳይቲ ትልቁ ስራ በዚህ መሐከል እነዚህን ችግሮች ችግር ሳይመጣ ከወዲሁ ግንዛቤ ማግኘት ማስተማር የሚቻልበትን በውይይት መድረክ መልክ እየተቀራረቡ መወያየት የሚችልበትን መንገድ መቀየስ ነው። እንግዲህ አሁን ይሄ ኮቪድ ከወጣን አንዱ ስራችንም በዛ ኤሪያ ይሄ ነው የሚሆነው። ተፎካካሪ ፓርቲዎች በእውነት ጥሩ አደረጃጀት አላቸው አሁን እንዳየሁት፣ እና እንደዛ አይነት መድረኮችን እየጋበዝን ከነሱ ጋር እየተገናኘን አብረን ይሄን ነገር ከብዙ ነገር አኳያ፣ ከሀገር ሰላም አኳያ፣ ከሀገራችን እድገት አኳያ የምንገልጽበትና መድረክ እያመቻቸን ነው። አሁን እንግዲህ ኮቪድ ከወጣ ትልቁ ስራችን ይሄ ነው የሚሆነው። ከዚህ በፊትም እንደውም በአንድ ወቅት ከወንድሜ ጋር የሚጀመርነው ነገር ነበረ፣ ኢንተር ፓርቲ ዲስከሽን። የተወሰኑ ተፎካካሪ ፓርቲዎች ጋር ተገናኝተን ውይይት የተጀመረበት ሁኔታ ነበረ። ብዙም አልተሄደበትም፣ ምክንያቱም ይሄ ነገር በመሀል መጣ እና ሪሊ ያለ ደም መፋሰስ የሚለው እጅግ በጣም ወሳኝ ነው። ያ እንዲኖር እንዲሆን አንፈልግም። ያ ከመሆኑ በፊት ደግሞ ቀድሞ ነው የሚሰራው፣ አስቀድመን ነው የሚሰራው እና ከአሁኑ ይሄንን እያሰብንበት ዝግጅት እያደረግን ነው። እስካሁን እንትኑ ቀኑም አልተቆረጠም። በእርግጥ በዚህ መካከል ለዚህ ጉዳይ በቂ ጊዜ ያለን ብዬ አስባለሁ። በያሉበት የኛ አባላት በያሉበት በሀገር ዙሪያ ነው ያሉት፣ በየክልሉ ነው ያሉት። አንዴ መሰረታዊ ነገሮችን ከጣልን እነሱ ያን ሀሳብ ተቀብለው በአካባቢያቸው ካሉት ተወዳዳሪ ወይም ተፎካካሪ ፓርቲዎች ጋር ወይም ደግሞ ለምርጫ ከሚቀርቡ አካላት ጋር የመወያየት ጉዳይ ነው። ሌላው የታዛቢነቱን ስራ ደግሞ የመታዘብ ስራውን በትክክል ግጭት የሚያመጣው ብዙ ትንሽ ስህተት ነው ችግር የሚያመጣው። ሁሉ ምርጫ ላይ ቴንሽን አለ። ያ ቴንሽን ዴቨሎፕ የሚያደርገው ከአያያዝም ነው አንዳንድ ጊዜ እና ጥንቃቄ አድርገን የምርጫ ኮረጆዎች ቦታዎችን ማን ታዛቢ እንደሚሆን ግልጽ በሆነ መልኩ ስራውን እንዲካሄድ ወይም ትራንስፓረንት በሆነ መልኩ እንዲካሄድ ካደረግን ለሰላም መንስኤ ይሆናል ብዬ አስባለሁ እና ብዙ ስራ እንደሚጠብቀን የማውቃለሁ በንበት ዙሪያ። ስለዚህ እኛም በተቻለ መጠን በተለይ አሁን ካውንስላችን ከተመሰረተ በኋላ በአጭር ጊዜ ውስጥ ነው የሚመሰረተው እና ወደዛ የመዘጋጀቱ ነገር ትልቅ ቦታ እየዘጋጀ ነው የሚያደርግ። በምርጫ የተመሰከረላቸው ሀገራት የሚባሉ የምዕራባውያን ሀገራት አሉ። ከዛ ባሻገር ደግሞ እንደ አህጉር ስናስበው በአፍሪካ ደረጃ ምርጫ አድርገዋል የሚባሉ ወይም በምርጫ መንግስት መስርተዋል የሚባሉ ሀገሮች እንደ ታንዛኒያ፣ ጋና፣ ደቡብ አፍሪካ፣ የቅርብ ጎረቤታችን ኬንያ፣ ምንም ይሁን ምንም መንግስት በምርጫ መለወጥ በካርድ መለወጥ አለ። እርስዎ እዛ ምርጫዎች ላይ መሳተፍ የመታዘብ ቅድም ውይይቱ ላይ ማንስተዋል እና ከነሱ ተሞክሮ ኢትዮጵያ አገራችን ምን ትወስዳለች? ያንን ነገርስ ባዩት ሁኔታ በአፍሪካ ደረጃ በተደረጉ ምርጫዎች የሲቪል ሶሳይቲ በትክክሉ ድርሻው ሚናው ምን ነበር እነዛ ምርጫዎች ላይ? ጥሩ ጥያቄ ነው። አፍሪካ ውስጥ ብዙ ምርጫዎችን የመሳተፍ እድሉ ነበር። ያለፉት 10 ዓመት ተኩል ያህል በዓለም አብያተ ክርስቲያናት ምክር ቤት ጄኔቫ ሆኜ የአፍሪካ ቢሮ ኃላፊ ሆኜ ነበር ምሰራ የነበረው። ሜይንሊ ገቨርነንስና ሰላም ስራ ላይ ነበረ ብዙ ጊዜ አተኩር የነበረው። ከዚህ አኳያ የኮንጎን ምርጫ፣ የዚምባብዌን ምርጫ፣ የቡሩንዲን ምርጫ እንዲሁም ደግሞ የደቡብ ሱዳንም ሪፈረንደማቸውን የመታዘብ እድሉ ነበረኝ። ናይጄሪያም ላይ ብዙ የመሳተፍ እድሉ ነበረኝ እና ካየኋቸው አንደኛ በምርጫ ጥሩ መስመር ይዘው የሚሄዱ ሀገሮች የሚኖሩ ከነበራቸው ከወረሱትን ባህል ነው ይመስለኛል። ደቡብ አፍሪካ አንዱ ነው። በጥሩ መልክ የወረሱትን ባህል ስለሆነ ምርጫ ላይ ብዙ ችግር አይገጥማቸውም። አሁን የመጣ አንዳንድ ነገር ካልሆነ በስተቀር በተለይ ፕሬዚደንት ዙማ ከመጡ ወዲህ ነው ችግር የነበረው። እስካሁን ብዙ ችግር አልነበረባቸውም። ከዛ በፊት በማንዴላም በኢምቤኪም በመሳሰለው እና ጥሩ መስመር ይዞ ዲሞክራቲክ የሆነ ምርጫ ነበር ይካሄድ የነበረው። ናይጄሪያም እንዲሁ የውጥረት ነገር ይኑር እንጂ እነሱም ዲሞክራቲክ ምርጫቸውን ብዙ ቻለንጅ እንዳልሆነም በእውነት ግን ብዙ ሰዎች አደጋ ይደርስባቸዋል፣ ይጋጫሉ፣ ግጭቶች አሉ ብዙ ጊዜ። አሁን ከዛ ውስጥ ጋናም የተሻለ የምርጫ ሂደት እያካሄደ አምጥተዋል። ብዙ ሪሊ ብዙ ልንማርበት የሚገባን በቅርብ ጊዜ እንኳ የኬንያ ምርጫ የተካሄደው በአሁኑ እንኳን አሁን ፕሬዚዳንት ሆነው ያሉት እንኳን እስከ ፍርድ ቤት ጊዜ ተከሰው ምርጫውን ውጤት አንቀበልም ብሎ እንደገና እንትን የማለት ነገር ሁሉ እና ይህ የሚያሳየው ምንድን ነው? የምርጫ ሂደቱ እየጎለበተ እየመጣ ጥሩ ተቀባይነት እያገኘ እየሄደ መሆኑን የሚያሳየው እና በዚህ ውስጥ የሲቪል ሶሳይቲው መጀመሪያ ነገሮችን የሚያጋልጡት አውጥተው ይሄ ትክክል አልሄደም፣ ይሄ እንዲህ ያልሆነም ብሎ የሚያወጡት እና የሚያሳጡት ያን ነገሮች ኤክስፖዝ የሚያደርጉት የሲቪል ሶሳይቲ ድርጅቶች ናቸው። ለመናገር እነሱ ሄደው በጣም ተደራጅተው ከታች ከላይ እስከ ታች ድረስ
ግሩፕ ግሩፓቸውን አዘጋጅተው ለነሱ ሪፖርት የሚያደርግ የታዛቢ ሰዎችን በሙሉ በየቦታው እያዘጋጁ ይሄን ነገር ክትትል እያደረጉ ያን ችግር ያለበትን ቦታ አቅርቦ እስከ ፍርድ ቤት ድረስ የማቅረቡ ነገር የሚሄዱት የሲቪል ሶሳይቲ ድርጅቶች ናቸው። ከዚህ አኳያ የኛ አገር በአፍሪካ ሁለተኛው የህዝብ ብዛት ያላት አገር ከናይጄሪያ ቀጥሎ ትልቅ አገር ናት። እስካሁን በዚህ ዙሪያ በብዙ መልኩ የዓለም ህዝብ ከኢትዮጵያ ወይም ደግሞ የአፍሪካ ህዝብ ከኢትዮጵያ ተምሯል። ብዙ ያልተማረው ነገር ቢሆን በምርጫ ያልተዋጣልን የምርጫ ሁኔታ ነው እስካሁን ድረስ የተካሄደ ሁሉ እና በተለይ አሁን 2013 የሚመጣው ምርጫ ብዙ ትምህርት የምናገኝበት ለሌላውም ትምህርት የምንሰጥበት ጎረቤት ሀገሮችም ብዙ አፍሪካ ውስጥ የምንሰጥበት ሁኔታ ይፈጠራል ብዬ ተስፋ አድርጋለሁ። መቼም ምርጫ ከሌላው ዓለም እንዳልሽኝ ከምዕራቡ ዓለም ጋር ማወዳደር አይቻልም። የኛን 100 ዓመት 200 ዓመት የቆየ ዴሞክራሲ ነው ያለው። አንዳንዴ ያ 200 ዓመትም ቻሌንጅር ሲሆን እያየን ነው አሜሪካን ሀገር የሚደረገው። እኔ ውጤቱን ማየት አለብኝ ምርጫውን ለመቀበል ውጤቱን ለመቀበል የሚሉ ፕሬዚዳንት ናቸው በአሁኑ ሰዓት ለምሳሌ ያሉት። እንዲህ አይነቱን ነገር ደግሞ ስናይ እዛ ያለነው ደግሞ አፍሪካ ውስጥ ያለነው መሪዎች እንዴት እንደምናየው ደግሞ ራሱ ይሄ ሁሉ አንዱ አስጊ አሳሳቢ ነገር ነው። ምክንያቱም ብዙ ጊዜ የምንማረው ነገሮች የሚመጡት ከዛ አካባቢ ስለሆነ ብዬ ነው። ስለዚህ ከዚህ አኳያ የኛ የዚህ ዓመቱ የ2013 ምርጫ በእውነት በሰከነ መልኩ ይካሄዳል የሚል እምነት አለኝ። እንግዲህ የነበረው አደረጃጀት የፖለቲካ የጎሳ ፖለቲካ ወይም ደግሞ ብሔር ብሔረሰብ የሚለው ፖለቲካ የነበረበት ሁኔታ ነው። አሁን እንግዲህ ደግሞ በገዢው ፓርቲ ደግሞ በአገራዊ ራዕይ ያለው ብልጽግና በሚል ደግሞ ወደዚህ እየመጣ ነው። እንደው ሌሎቹም ደግሞ ተፎካካሪዎች ሰብሰብ ብለው ደግሞ እንደው ጠንከር ብለው ቢወጡና 150 ወይም 60 ወይም 70 ከሚሆኑ አንድ ላይ ሆነው ቻሌንጅ ማድረግ ቢችሉና መንግስትን ይሄንን አድረጃጀት ቢገጥሙት እኔ ሪሊ ጥሩ ውጤት የሚያመጣ እና በሚቀጥለው ባሁን እንኳን ወይ ባይሳካ በሚቀጥለው ሊሳካ በሚችልበት ሁኔታ ራሳቸውን አድራጅተው አመቻችተው ሊመጡ ይችላሉና ጥሩ ውጤት ሊያመጡ ይችላሉ። ፓርላማ ውስጥም ገብተው ድምጽ የማሰማት ነገር ሁሉ ብዙ ድል ኖራቸው ይችል ይሆናል ብዬ አስባለሁ፣ ሰብሰብ ብለው ማምጣት ቢችሉ። ስለዚህ አንዱም ምክሬ ያን የሚመስል ምክር ነው ያለኝ፣ ሰብሰብ ይበሉ የሚል። ምክንያቱም ሁሉ ነገር ይቀንሰዋል፣ ለእነሱም ጥሩ ኃይል ይኖራቸዋል፣ ለመጋፈጥም ይችላሉ። ምክንያቱም መንግስት አሁን ሰብሰብ አድርጎት ወደ አንድ እየመጣ ስለሆነ ገዢ ፓርቲ ማለት ነው። እና ከዚህ ዙሪያ እንግዲህ ኢትዮጵያ የተሻለ ተሞክሮ ታሳይና ያንን ልምዷን ታካፍላለች ለሌላውም የአፍሪካም ሀገር ሌሎችም ሀገሮች የሚል እምነት ነው ያለኝ በዚህ ምርጫ ዙሪያ። አቶ መስዑድ እንግዲህ በ2013 በሚካሄደው ሀገር አቀፍ ምርጫ ላይ የሲቪል ሶሳይቲው በዋናነት የአስመራጩን ወይም ደግሞ ይህን ኃላፊነት የሚከታተለውን አካል ምርጫውን የሚያስፈጽመው አቅም ግንባታ ያደርጋል። ለመራጮች ትምህርታዊ ስልጠና እንዲሁም አስመራጮች ተፎካካሪዎችን እንዲህ የአቅም ግንባታ ትልቅ የምህዳሩን የማመቻቸት ስራ ለዛ አስፈላጊ የሆኑ ነገሮችን በማመቻቸት ምርጫው ፍትሐዊና ሰላማዊ በተለይ እንዲሆን የሚደረጉ ነገሮች አሉ እና ሲቪል ሶሳይቲው በተደጋጋሚ እዚህም ላይ ዛሬ የምንወያይበት ራሱን ዝግጁ አድርጎ ምክንያቱም ተመራጭም አይደለም አስመራጭም አይደለም እሱ ነፃ ሆኖ ነገሮችን በማመቻቸት የሚሰራ አካል ነው እና ይህን ለማድረግ ቁርጠኝነቱ ዝግጅቱ በትክክሉ አለ ወይ? ዝግጅታችን እንግዲህ አንዱ ለዝግጅታችን መነሻ የነበሩት የህግ ሪፎርሞች ናቸው። የሲቪል ማህበረሰብ ድርጅቶች ህጎች መሻሻል፣ የምርጫ ህጉ መሻሻል፣ አሁን ቅድም እንዳልኩት ይሄ የታዘበ የሚያስተምር እና የሚለው ክፍል መነሳቱ፣ እንደገና ደግሞ በዚህ ላይ በትክክል ገለልተኛ የሆኑ ከፓርቲም ሆነ ከገዥም ሆነ ከተቃዋሚ ጋር ምንም አይነት አፊሌሽን ወይንም ግንኙነት የሌላቸው የህዝብን ጥቅም ያማከሉ ሲቪል ማህበረሰብ ድርጅቶች፣ ይሄ እንግዲህ አንዱ ኤጀንሲው የሚከታተላቸው ናቸው። በዛ አግባብ የመምጣቱ በባለፈው አንድ ዓመት እንኳ ብቻ ከ1000 አካባቢ የሲቪል ማህበረሰብ ድርጅቶች በተለይ ደግሞ መብትና ዲሞክራሲ ላይ ትኩረት አድርጎ አብዛኛዎቹ በዚያ ላይ ለመስራት መፈለጋቸው ተስፋ ሰጪ ነገር ነው። ዝግጅትን በሚመለከት እንግዲህ ከዚህ በፊት ከነበሩት ምርጫዎች፣ ሌሎች ሀገሮች ከሚደረጉ ምርጫዎች አንጻር እኛም ደግሞ ምናልባትም ይሄ ከረጅም ጊዜ በኋላ የምናደርገው የመጀመሪያ ምርጫ እንደመሆኑ የኮሮናውም በፖለቲካ ፓርቲዎች መካከል ያለው የፉክክሩ ሁኔታ አጠቃላይ ደግሞ ከኮሮና ጋር ተገናኝቶ የተፈጠሩት አንዳንድ በጣም ያልተጠበቁ ለውጦች የህገ መንግስት ትርጓሜንና መንግስት አሁንም
ከዚህ ጋር ተገናኝቶ የተፈጠሩት አንዳንድ ችግሮች እነዚህ ሁሉ የራሳቸው ጫና እና ፖዚቲቭ አውትንታዊም ሆነ አሉታዊ ሆነ ጫና አላቸው። የመሰረተ ልማት ችግር አለ፣ የድህነት ችግር አለ። ይሄ ከአካባቢ ከአየር ንብረት ለውጥ ጋር ተገናኝቶ እንደዚህ አሁን በቅርብ እየመጣ ያለውን በጣም ማየት እንችላለን፣ ኮሮናን ማየት እንችላለን። ስንት ችግር አለብን ተባብረን ማለፍና ማሸነፍ ያለብን። ይሄ ሁሉ ችግር ባለበት ትኩረቶች አንድ ጉዳይ ላይ ብቻ ያንኑም የሚጨበጥ እና ያልኖር ነው ገና ምናልባት ልኖር በሚችል ነገር ላይ ሁሉ ሴንተር ኦፍ ፎከስ ወይም ይሄ ትኩረታችን አንድ ነገር ላይ መሆኑ ትክክል አይደለም። ምርጫው ሂደት ነው። ሂደት ነው። እንደ ማንኛውም ሂደት ሲመጣ እናልፈዋለን። ይሄ ምርጫ ሲያልፍ ደግሞ ምርጫዎች በየጊዜው በየአምስት ዓመቱ ይመጣል። በዛ መልክ እያለ የሚሄድ ነው። አቶ መስዑድ ባነሱት ላይ ነው ተጨማሪ ጥያቄ ማነሳው። ሲቪል ሶሳይቲው ገዥውን ፓርቲ ይሁን ሌሎችም አካላት የሚያነሱት ነገር አለ። ዝግ ነው በራቸው፣ ክፍት አይደሉም፣ አይታወቅም። ለማንኛውም ማህበረሰብም ለሚጠይቃቸው አካል እንኳን ግልጽነት የጎደላቸው ናቸው ይባላል። እና ለምሳሌ አሁን ምርጫ ታዘባለሁ ወይ ምርጫውን ሰላማዊና ፍትሐዊ እንዲሆን ተደራሽም እንዲሆን እሰራለሁኝ አግዛለሁ የሚል ፓርቲ ነው የእናንተ እንግዲህ አንድ ተቋም አካል ነው። በዚህ ደረጃ ግልጽነትን ለማምጣት በራችሁን ክፍት ለማድረግ የግራ ቀኝ ተፎካካሪዎቹንም ሆነ ህዝቧ ምን እንታ እንዲጥልባችሁ የምታደርጓቸው መሰረታዊ ነገሮች ናቸው እና ለዚህስ 164ም ሆነ ሌላውንም የማስተባበር ምናልባት ቅድም ደግሞ ሌላ የተነሳው ነገር ሲቪል ሶሳይቲ መብት ላይ ዲሞክራሲ ላይ ወይም ደግሞ እዚህ ላይ የሚሰሩትን ይዞ ታዛቢ እንዲሆን ነው። ሌሎች ለምሳሌ በንግድ በማህበራት አሉ፣ የተለያዩ ማህበራት አሉ እና እነዛ ማህበራትም እናንተው ሲገቡ የተነሳ በጣም ወሳኝ ነጥብም አለ እና እነሱ ሂደቱ ሄዶ የሚመረጠው ተመርጦ እንዲሄድ ነው። ግን ይህንን ፕራክቲካል ተግባራዊ አድርጎ መሰረታዊ ነገሮቹ በሙከራ አልፎ እያሻሻለው እንድንሄድ የሚደረግበት ሁኔታ አለ እና እነዚህን የመሳሰሉ ነገሮች ተግዳሮቶች ይኖራሉ እና ለሱ ያላችሁ ዝግጅት ምክንያቱም ምርጫችን ብዙ ነገሮችን የምንፈታበት ነው ብለን እናስባለን። የምርጫ ጉዳይ ወሳኝ ነው ለሀገራችን፣ ለሰላም፣ ለሰላማችን፣ ለልማታችን፣ ለመልካም አስተዳደራችን በጣም በጣም ወሳኝ ነው። ከዚያ አኳያ ነው የኛም ሰላማዊ ምርጫ ተካሂደው ውጤቱ ጥሩ ሆኖ አገር በተሻለ መልኩ ወደ ልማት ጎዳና እንድትሄድ ለማድረግ የኛም ምኞት ፍላጎት የሚያለበት ከዚያ አኳያ ነው። እንግዲህ ከዚህ በመነሳት ምርጫን ሰላማዊ እንዲሆን የሚያደርገው ነገር ቀደም ብዬ እንዳልኩት የመቃቃር ነገር ወይም ደግሞ ቅሬታ ወይም የመጠራጠር ነገር እንዳይኖር ከመጀመሪያው ሲጀመር ትራንስፓረንት በሆነ መልኩ ምርጫ ቦርድ የሚያካሄዳቸው የስራ ሂደቶች ምርጫ ቦርድ የራሱ ሕግ አለው፣ ደንብ አለው እና እነዛ ሂደቶች በትክክል ስራ ላይ ለመሆናቸው ለምሳሌ ምርጫ ካርድ ሲሰጥ ያን ሁሉ የመታዘብ ግዴታም ኃላፊነትም አለብን። ዚምባብዌ ላይ ያየሁት ነገር ስላለ ብዬ ነው። የሞቱ ሰዎች ተመዝግበዋል። ዚምባብዌ ላይ የሞቱ ሰዎች እንዳሉ ተደርጎ ሲመዘገብ ነበር። በሙጋቤ ዘመን እንደዚህ ነው ምርጫው በሙሉ አሸንፏል ሲባል የነበረው እና ብዙ ብዙ ታሪክ አለው ያ ወደኋላ እና ከዚያ አኳያ ኢትዮጵያ ውስጥ እንኳ እንዲህ አይነት ነገር ይደረጋል የሚል እምነት የለኝ በጭራሽ። እንደዚህ የሚያስብ ሰው የለም። ለነገሩ ግን ከምርጫው ጀምሮ ለህሊናችን ጥርጣሬ ውስጥ እንዳይገቡ ተፎካካሪ ፓርቲዎችም ወይም ለዛ ኢንትረስትድ ግሩፖች ሁሉም ተፎካካሪ ፓርቲም የራሱን ተወካይ ታዛቢ ይልካል። ከዛ በፊት ግን ካርዱ ራሱ በሚወጣበት ሰዓት በቀበሌው ትክክለኛ ካርድ ነው ወይ በቀበሌ የተሰጠው ወይ የሚታወቅ ነው ወይ ያኔ ማጣራቱ በራሱ ትልቅ ስራ ነው ብዬ ነው የማስበው። ከዛ ይጀምራል እንግዲህ የምዝገባ ሂደቱ እና ራሱ ካንዲዴቶች ወይም ደግሞ እጩ ተመራጮቹም ሪሊ ሁሉ ነገር አሟልተው ነው እዛ የደረሱት። የራሳቸው ባክንትን አለባቸው፣ እነሱም የራሳቸውን ቼክ ማድረግ አለባቸው። እነዚህ ነገሮች መስመር ይዘው ከሄዱ ያን ሁሉ እንግዲህ ክትትሉ እነዚህ 160ዎቹ የተለያየ ስልጠና ነው እየወሰዱ ያሉት እና ምርጫው የሚደርስበት ሰዓት ብዙ ነገሮችም ከዛም ነጻ ይሆናሉ። አልብዛ የዛም ደግሞ የሶሻል እንትኑም ራሱ ያሰላለፉ ያቀማመጡ በሽታውም ጠፋ እንኳን ብለን ብንል ሙሉ በሙሉ ቶሎ በአንድ ጊዜ የሚጠፋ ነገር አለም እና እሱንም ደግሞ ግንዛቤ ውስጥ በማስገባት ራሳቸውን ጠብቀው ሰዎች የመታዘቡ የመምረጡን ስራ ሁሉ በተቻለ መጠን ጥንቃቄ የሚደረግበትን ነገር ሁሉ እያደረግን ግንዛቤ እያስጨበጠን ለእነዚህ አባሎቻችን ጥሩ ስራ እንሰራለን ብለን ተዘጋጅተናል። እንግዲህ አቶ መስዑድ
እንግዲህ ከውነት ጎን እንቆማለን ነው የአስመራጭ ወይ ምን ሲቪል ሶሳይቲው ዋናው አላማው በዚህ ደረጃና ከግራ ከቀኝ መፈራረጅ አለ አሁን ያለንበት ሁኔታ በጣም የከረረበት ነው መንደርተኝነት ሰፈርተኝነት የነገሰበት የኔ የሚለው የገነነበት ነውና እንደዚህ አይነት ነገሮች ቢገጥሟችሁ ራሳችሁ በምን ያህል አዘጋጅታችሁታል? ይገጥማልም ደሞ አሁን ባለው ነገርና እነዚህን ለመመለስ የሚያስችል ቁመና ላይ ትገኛላችሁ። ምክንያቱም ዛሬ ያወራን ያለ ነው የምርጫ ዝግጅትን አስመልክቶ የሲቪል ሶሳይቲው ሚና ሰፊ ነው ልክም የለውም ጥግም የለውም በሚለው ነውና ይሄን በሚመለከት እንግዲህ የሲቪል ማህበረሰብ ድርጅቶች ራሳቸው የሚመሩበት የስነ ምግባር መመሪያ ያስፈልጋል። ምክንያቱም እኛ የማንም ፓርቲ የማንም አስተሳሰብ አራማጅ ወይ ደጋፊ አይደለንም። የህዝብ ጥቅምን የሚያረጋግጥ ስርዓት እንዲመጣ ተጠያቂነት ያለው ስርዓት እንዲመጣ ህዝቡን በማንቃት ስለመብቱ እንዲጠይቅ መብቱ ይጠይቅ ግዴታው እንዲወጣ ማድረግ ስራ ላይ ነው በዋናነት የምንሰራው። ይሄን በሚመለከት አሁን ለምሳሌ እኛ እንደ ህብረት በባለፈው አመት ደረጋል ተብሎ ለታሰበው ምርጫ የምርጫ ስትራቴጂ ዶክመንት አዘጋጅተናል። ያ የምርጫ ስትራቴጂ ዶክመንት ምንድነው? የኛ አባላት አብዛኛዎቹ መብት ላይ የሚሰሩ እንደመሆናቸው መጠን የሰብአዊ መብት ጉዳይ በማንኛውም ጊዜ የሚሰራ ነው። የሰብአዊ መብት ክትትሉ ምርጫ በነገርሽ ላይ መምረጥ መብት ሰብአዊ መብት ነው። በእኛ ሀገር ዲሞክራሲያዊ መብት ተብሎ ይቀመጥ እንጂ ሰብአዊ መብት ነው። በፈለኩት መሪ የመመራት ይሄ ሐሳቤን ለወደፊት እንድኖር የምፈልገውን ህይወት ያመጣልኛል ብዬ የምፈልገውን ሰውዬ በዛ በኮሮጆ ለብቻ ማንንም ባያይ መርጬ ፍላጎቴን ሰጥቼው ስመርጠው ድምጼን ስሰጠው ምራኝ አንተ የኔ ወኪል ነህ አንተ የኔ ድምጽ ነህ ብዬ ነው የክልል ምክር ቤቱን ፓርላማም ሲገባ የሚመጣው። ስለዚህ በዚህ መልክ ዜጎች ኢንዶርስ ያደረጓቸው ሰዎች ወይም ኃላፊነትን የጣሉባቸው ሰዎች ይሄ ህዝብ አደራ ኃላፊነትን የተሸከሙ ሰዎች በዛ ልክ ኃላፊነታቸውን ሊወጡ በሚችሉበት ሁኔታ እንዲመጣ የሲቪል ማህበረሰብ ድርጅቶች እንቅስቃሴ በመርህ ላይ በጣም ዲሲፕሊንድ በሆነ መልኩ መመራት አለበት። የኛ የሰብአዊ መብት ስራ በማንኛውም ጊዜ የሚሰራ ነው። በተለይ ደግሞ ምርጫ ሌሎችም እንደዚህ አንዳንድ ትላልቅ ሀገራዊ ሁኔታዎች ባጋጠሙ ጊዜ የመብት ጉዳይ አሳሳቢ ሁኔታ ይሆናል። ስለዚህ ያንን በምርጫ ጊዜ ደግሞ በተለይ ትኩረት ሰርቶ መስራት አንድ ያስፈልጋ። ሁለተኛ በሲቪል ማህበረሰብ ድርጅቶች መካከል ያለው የእርስ በርስ የስራ ግንኙነት መርህ ያስፈልገዋል። እሱን በሚመለከት እንዴት ነው የስራ ግንኙነታችን የሚሆነው? የሲቪል ማህበረሰብ ድርጅቶች ቀደም ብለን እንዳልነው ከሚዲያ ጋር ግንኙነት አለን። በሚዲያ የመራጮች ትምህርት እንሰጣለን። በሚዲያ የስነ ዜጋ ትምህርት እንሰጣለን። በሚዲያ የምርጫ ቀን ስለሚደረጉ ተግባራት ለማህበረሰቡን ግንዛቤ እንሰጣለን። ካርድ መቼ እንደሚወጣ፣ ካርድ ካላወጣ ምርጫ መለጠው፣ ምርጫ ካመለጠው የሚፈልገው መንግስት አይመራው ማለት ነው፣ ወይም መብት ያልሰጠው መንግስት ይመራዋል ማለት ነው፣ በማወቅም ባለማወቅ። ስለዚህ ያንን ስንሰራ ከሚዲያ ጋር ያለን ኢንጌጅመንት ከየትኞቹ ሚዲያ ጋር ምን አይነት ግንኙነት ሊኖረን ይገባል፣ ከማናቸውስ ሚዲያ ጋር ያለን ግንኙነት ምንድን ነው፣ ከፖለቲካ ፓርቲዎች ጋር ኢንጌጅ እናደርጋለን። የምርጫ ህጉ በዋናነት የፓርቲዎችን እንቅስቃሴ ከሲቪል ሶሳይቲ ጋር እርስ በርሳቸው ከገዢው መንግስት ጋር ከገዢው ፓርቲ ጋር ከሌሎችም ባለድርሻ አካላት ጋር ያለ ግንኙነትን የምርጫ ህጉ ያስቀምጣል። እኛ ደግሞ በልዩ ሁኔታ የሲቪል ማህበረሰብ ድርጅቶች ከፓርቲዎች ጋር ለምሳሌ የፖለቲካ ፓርቲዎች ምክር ቤት አለ፣ እኛ የሲቪል ማህበረሰብ ድርጅቶች ምክር ቤት አለን፣ የየራሳችን ደግሞ ህብረቶች አሉ። ግንኙነታችን እንዴት ነው የሚሆነው? መርህ ያስፈልገዋል። ከነሱ ጋር መታየታችንን የእነሱ ደጋፊ ናቸው ብሎ የሚያስብ ማህበረሰብ እንዲኖር አያስፈልግም። ያንን አይነት ፐርሴፕሽን እንዳይፈጠር በጣም በጥንቃቄ ግን ደግሞ እነዚህ ፓርቲዎች የህዝቡ ኑሮ እንዲሻሻል፣ የሰብአዊ መብት አያያዙ እንዲሻሻል፣ ዲሞክራሲ ባህላችን እያደገ እንዲሄድ፣ ህዝቡ ከድህነት መውጣት እንዲችል በተለያየ መልኩ በፍሬ ነገር ጉዳዮች ቅድም ባልኳቸው በጤና፣ በትምህርት፣ በውጭ ጉዳይ በመሳሰሉት ፖሊሲዎች ላይ ምን የተጨበጠ ነገር ለዚህ ህዝብ ይዛችሁ መጥታችኋል ብለን የምንጠያየቅበት ያስፈልጋል። ያንን ስንጠያየቅ ግን ለአንዱ በሚጠቅም ለሌላኛው በሚጎዳ ወይም አንዱን ገመና በሚያሳይ ወይም ሌላውን በሚጠቅም መልክ ሳይሆን በመርህ ደረጃ ኢንጌጅመንት ያስፈልጋል። ከምርጫ ቦርድ ጋር እንግዲህ ምርጫ ቦርድ ነው በዋናነት የምርጫውን ሂደት በዋናነት የሚያስተባብረው። ከምርጫ ቦርድ ጋር ያለንም ግንኙነት እንደዚሁ ምርጫ ቦርድ አስፈጻሚ ነው። በዋናነት የመራጮች ትምህርት የምርጫ ቦርድ ስራ ነው በመርህ ደረጃ። ግን ምርጫ ቦርድ ብቻውን የሚሰራው አይደለም።
ከሲቪል ማህበረሰብ ድርጅቶች ከሆኑ በጋራ በትብብር ይሰራል። የምርጫ መታዘብም እንደዚሁ ምርጫ ቦርድ የራሱን የምርጫ አስፈጻሚዎች ያስቀምጣል። የምርጫ መታዘብንም ከምርጫ ቦርድ ጋራ በቅርበት ሆነን የምንሰራው ነው። ስለዚህ ከምርጫ ቦርድ ከመሳሰሉት ተቋማት ጋር ያለንም ግንኙነት በመርህ ደረጃ ርቀታችንን ጠብቀን ምክንያቱም ተቋሙ ራሱ አንዱ የሚገመግም ነው። ምርጫውን በትክክል ለማስኬድ የሚያስችል ተቋማዊ ቁመና አለው ወይ? እስከመጨረሻው ምርጫው ከተደረገና ይፋ ከተደረገ በኋላ ከምርጫው በኋላም ራሱ የሚከጥሙ አንዳንድ የፍርድ ቤት ጉዳዮች ሊኖሩ ይችላሉ፣ ቅሬታዎች ሊኖሩ ይችላሉ። እነሱን የሚፈታበት አንድ ለሚያደርግበት ሂደት እንዴት ነው ብለን እንገመግመው ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለይ አሁን በአዲሱ በተቋቋመበት የመቋቋሚያ አዋጁ ባሻሻለበት አንዱ ማንዴቱ ወይም አንዱ ስልጣኑ ምርጫን መታዘብ፣ የመራጮች ትምህርትን የመሳሰሉት ጉዳዮች ላይ የነቃ ተሳትፎ ያደርጋል። ከሱ ጋር ደግሞ እንደዚሁ በተለይ ከምርጫና ሰብአዊ መብት ጋር በተገናኙ ጉዳዮች የማይነጣጠሉ እንደመሆናቸው መጠን እዛ ላይ ትኩረት አድርገን እንሰራለን። ስለዚህ እንደ አጠቃላይ ዝግጅታችንም ሆነ ድካማችንም ሆነ የምንጠብቀው ነገርም ውጤት ሊያመጣ የሚችለው በመርህ የተመራ ሲሆን ነው እና እኛ ይህንን ዶኩሜንት ሰርተን በአባላቶቻችን መካከል ውይይት አድርገንበት ይፋ አድርገን ሁሉም ሲቪል ማህበረሰብ ድርጅቶች እንዲጠቀሙበት የሲቪል ማህበረሰብ ድርጅቶች የምርጫ ስትራቴጂ መመሪያ ዶኩሜንት ብለን እሱን ወደ ማሰራጨትና ይፋ ወደ ማድረግ በሄድንበት ጊዜ ነው የኮሮና ቫይረስ ተከስቶ በዛው አግባብ ምርጫ ቦርድም ለሚመለከተው አካል አሳውቆ በዛው አግባብ ምርጫው የተራዘመውና እነዚህ ሁሉ ዝግጅቶቻችን እንግዲህ አንዳንድ ጊዜ ከችግሮችም ጥሩ ነገሮችን መውሰድ ያስፈልጋል። ለምሳሌ ኮሮና ቫይረስ ብዙ ሰው ህይወቱን ምስቅልቅል አውጥቷል፣ ብዙ ሰው ሞቷል፣ በኢኮኖሚ በፖለቲካ ብዙ ጫና አምጥቷል። ግን ደግሞ የወሰድናቸው ትምህርቶች አሉ። ለምሳሌ በኮሮና ቫይረስ ጊዜ ብዙ ነገሮችን ኦንላይን መስራት፣ ቤታችን ሆነን መስራት እንደ አማራጭ፣ ቴክኖሎጂውን የበለጠ የመጠቀም ርቀታችንን ቤትም ሆነን የትም ሆነን ስራችን ላይ ፎከሱን መስራት እንድንችል ወደዛ እንድንመጣ አድርጓል። ከዚህ በፊት ባልታየ በተለይ በሲቪል ማህበረሰብ ድርጅቶች በኩል ከዚህ በፊት ባልታየ ደረጃ ጠንካራ የሆነ የስራ ግንኙነት ፈጥረናል። ሌላኛው የሚነሳው ሲቪል ሶሳይቲ ወይም የሲቪል ማህበራት ድርጅቶች ሊያደርጉት ወይም ሊያመቻቹት ይገባል ተብሎ የሚጠበቅ ነገር የፖለቲካ ፓርቲዎች ምርጫ ሲመጣ ብቻ ወደ መድረክ መጥተው ራሳቸውን እንዲያስተዋውቁ፣ በተለይ ደግሞ ገዢው ፓርቲ የሚቆጣጠራቸው ሚዲያዎችም መሆኑ ሌሎቹ ሲሰራባቸው ስለሚቀርሙ ለእነሱ ትልቅ ተግዳሮት ነው እና ያ ባልተመቻቸበት ሁኔታ አሁን ምርጫ ቦርድም ሆነ ሲቪል ሶሳይቲ ወይ መንግስት በሚመድበው ነገር መጥቶ የተለያዩ የፖሊሲ ጥያቄዎች አሁን የተነሱ የትምህርት፣ የጤና፣ የመሬት ጉዳይ፣ የድንበር ማካለል ምናምን የእኔነት የማንነት ነገሮች ሁሉ ባሉበት ሁኔታ ያልተሰራበት ነው እና በዚህ በአጭር ጊዜ እነዛ ነገሮች ፉክክር ላይ ቀርበው ሲደረግ የአንበሳውን ድርሻ የሚወስድ ኃይል ይኖራል እና እዛ ላይስ እኩልነት ወይ ተአማኒነት ይኖራል? ለሱ ምን አስባቸዋል? በቋሚነት እነዚህ ነገሮች መሰራት የለባቸው ወይ? እውነት ነው መሰራት አለባቸው። እንግዲህ ቀደም ብለሽ የምንዳልሽው ምርጫ ሲመጣ በየመንደሩም በየምኑም በብዩ የመከፋፈል እናንተ ማለት ነገር ሊገጥማችሁ ይችላል የሚለው ነገር ቻሌንጂንግ ነው። የነበረው ሂደት በነበረው ባለፈው ሁኔታ ውስጥ የነበረው ሂደት ያንን ፈጥሯል። በየመንደሩ በጣም ኦቶሪቴቲቭ የሆነ ኃይል ይፈጠርና ለምርጫ ተዘጋጅቶ እኔም እንደዚህ ይሆናለሁ እንደዚህ የሚለው ነገር አክቲቪስቶች የሚመሳሰሉትም ወደዛ እየተለወጡ ብዙ ነገር ተመልክተናል። እና ያ በእውነት ግን ዋናው ነገር የኢትዮጵያ ሕዝብ ለምርጫ ሲዘጋጅ ለምንድነው ምርጫ የሚመርጠው የሚለውንም ነገር ለምንድነው የምመርጠው ብዬ ራሴን መጠየቅ መቻል አለብኝ። እኔ የምመርጠው ሰው ያን የምርጫ ማኒፌስቶን አዘጋጅቶ ለምርጫ ሲቀርብ ይሄን አደርጋለሁ ብሎ ነው እንግዲህ ቃል ገብቶ ማኒፌስቶ ዶክመንት አዘጋጅቶ እንደ ፖሊሲ ዶክመንት አዘጋጅቶ ይሄን አደርጋለሁ ያን ቃሉን ይፈጽም። እኔ ከምፈልገው ጋር የሚገናኝልኝ ከሆነ ብዙ ነገሮችን በእኔ አካባቢ ሎካል የሚሆን ምርጫ ውደት ማተር ሎካል መሆን ይችላል፣ ፌዴራል ብቻ መሆን የለበትም። ሎካሊ እዚህ የሚጎል ነገር አለ፣ ውሃ የለውም ህብረተሰቡ፣ ጤና ችግር አለበት አካባቢው፣ መንግስት አልደረሰለትም፣ በጣም ሪሞት ነው፣ መንገድ የለውም፣ አክሰስ ሮድ የለውም እና ስለዚህ ይሄ ሰውዬ ይሄን ሊያስፈጽምልን ይችላል በሚልም አኳያ ጭምር ነው እኛ የምንመርጠው። እና ምርጫ እንዲካሄድም አድቫንስ ምክር የምንሰጠው ከዚህ አኳያ ነው። ምርጫ የሚመርጠው አንድ ሰው ይህንን አይቶ እንጂ ዘሩን፣ ጎሳውን፣ ወይም ሰፈሩን፣ መንደሩን፣ ምኑን አይቶ ከሄደ ውጤትም አያመጣም። የሚመረጠው ሰው እሱ ቢመርጠውም ለሌላው ላይመርጠው ይችላል።
ቢመረጥም በዛም ገብቶ ደግሞ ውጤታማም ላይሆን ይችላል። እንደው ያለኝ ምክር ከዚህ አኳያ ይሄ ነው። ሌላው በዚህ በዳያሎግ ወይም ደግሞ በብሔራዊ ምክክር ወይም ደግሞ ምክክር ውይይት ንጉዳይ በተነሳ አሁን ያልሽው ነጥብ እጅግ በጣም ጥሩ ነጥብ ነው። ከዚህ በፊት እኔና አቶ መስዑድ እንደዚህ የማመር ነው መጠነኛ ነገር ነበር የኮቪድ ምክንያት ነው ያስቀረው እና ቀደም ለማንሳት ሞከረ የነበረ የተቃዋሚ ወይም ተፎካካሪ ፓርቲዎች ኢንተር ፓርቲ አግሪመንት አብረው የሚዋዩት ነገር አለ። ወነት እነሱ ጥሩ ጅምር ነው ያየ እነሱ ጅምር እና ይሄ ጅምር አሁን ኔታዎች ከፈቀለና ይሄ የኮቪድ ምክንያት የኮቪድ ቀለል ካለ መሰባሰብ ከተጃለ አሁን እንግዲህ በአዋጁም እስከ 50 ሰው ድረስ መሰባሰብ ይችላል ነው። ይሄን ነገር በሰፊው የሲቪል ሶሳይቲውን አንድነት ከተፎካካሪ ፓርቲዎች ጋር በጋራ በማምጣት እንዴት ነው ያሰባችሁት? ምንድነው ማድረግ ያሰባችሁት? እንግዲህ ተፎካካሪ ፓርቲዎችም ቀኑ ካልተቆረጠ ሜቢ አንዳንዶቹ ማኒፌስቶቸውንም አላዘጋጁ ይሆናል። ቢያዘጋጁና በዛ ላይ ቢያቀርቡ እኛም ከነሱ እየተማርን እኛም ከነሱ ጋራ ማቅረብ እንችላቸው ነገሮች ካሉ ይሄ ጋራ መድረክ ውይይት ጊዜው ሳይወስድና ምርጫው ላይም ሳይደርስ ኮዲሁ መካሄድ ያለበት ነገር ነው። እንዳልነው እንግዲህ ኮቪድ ምክንያት ምርጫው ራሱ እስከመራዘም የሚያበቃው እንግዲህ ኮቪድ ችግር ምክንያት ነው። ያ ብቻ በኢትዮጵያ ብቻ ሳይሆን በብዙ ሀገር ምርጫ ተራዝሟል እና ከዚህ አኳያ የኛም የሲቪል ማህበረሰቡ አንዱም እንዳልሽው ትልቅም ሮል መጫወት የሚችለው በዚህ በኩል የገዢ ፓርቲ አለ፣ በዚህ በኩል ደግሞ የተፎካካሪ ፓርቲ አለ። እዚህ መሐከል ላይ እንዳልኩት ገለልተኛ ሆኖ እዚህ መሐከል ላይ ተቀምጦ ሁለቱንም የማወያየት አንዱ ምናልባትም መንግስት አሰባስቦ የገዢ ፓርቲ ለማለት ነው። መንግስት የገዢ ፓርቲ አሰባስቦ በአንድ ፓርቲ ብልጽግና ብሎ ትልቅ ፓርቲ አንድ ላይ የማምጣቱ ነገር ሲመጣ ሌሎችም አሁን ቻሌንጅ ድሆን ቅድም እንደው በየመንደሩ በየምኑ ያልነው ቻሌንጅ ድሆን ስለዚህ ቻሌንጅ ፌስ ልናደርገው ችግር ፈተና ይገጥመናል ስለዚህ እንሰባሰብ የሚለውም ነገር የሚያመጡበት ሁኔታ አንዱም የውይይት ኤሪያ ሊሆን ይችላል። ተሰባስበን በዚህ በኩል ነው ሪሊ ፌስ የምናደርገው ወይም ደግሞ የምንጋጠመው ከገዢ ፓርቲ ጋር ልብዘን ልናሸንፈው አንችልም በዚህ መልክ መሆን አለብን የሚለውን ማሳሰብ ማምጣት እንዲችሉ ከዛም በኋላ ግን ደግሞ ከሰላሙ ጋር በተያያዘም በዚህ መሀከል ላይ የተረጋጋና ሰላማዊ እኛም በተቻለ መጠን የዚህ የትራንስፓረንሲ የግልጽነቱ ጉዳይ ከምርጫ ቦርድ ጋር እየተነጋገርን የምናደርገው ስራ ምናልባት ይህንን እገዛ ያደርጋል እና የተሻለ ውጤት የምናመጣበት ምርጫ ልናካሄድ እንችላለን የሚለው በጥቅሉ አለ። ሲቪል ሶሳይቲው በምርጫ ዙሪያ አበይት ተግባሩ አንዱ ምርጫውን የሚያስፈጽመውን አካል አቅም ማጎልበት ማሳደግ ነው እና አሁን ካለው ነገር የመንግስት ቁርጠኝነትን የፍቃደኝነትን ምህዳሩን የማመቻቸት ሁኔታን አይታችሁታል። ቅድም አሁን የተነሱ ነገሮች በኮቪድ-19 ጋር ተያይዘው ስብሰባዎች፣ ቅስቀሳዎችን የመሳሰሉ ነገሮች ገዢው ፓርቲ በተለይ ብልጽግና የሚባለው በተለየ ሁኔታ ያደርጋል። ሌሎች እኛም የበዓል ዝግጅቶችንም ለማድረግ ስንሞክር ከዚህ ሰው ቁጥር በላይ ተብሎ ሰላም ሚኒስትር ሄደን ፍቃድ ጠይቀን ምናምን ያደረግንበት መሰረታዊ ነገር አለ እና እሱ ላይ አሁንም ይሄ ኮቪድ የሚቀጥል ከሆነ ይህንን ሁኔታ የመከተል ነገር ቢኖር በእናንተ በኩል ምን አይነት ዝግጅት አለ? ወደ መንግስት ሄዶ ይህንን ገፍቶ እንታዘባለን አንታዘብም፣ እነዚህ ነገሮች ካልቆሙ እኩል የሆነ ምህዳር ካልተመቻቸ ምርጫ ተካሂዷል ማድረግ አይቻልም እና የመጨረሻ ጥያቄ እናድርገው። ጥሩ ነው በጣም። ምርጫው እንግዲህ ባለፈው የዚህ የኮቪድ ጉዳይ ካየን መጀመሪያ ሲጀምር መጋቢት 4 ይመስለኛል ለመጀመሪያው አናውንስ ሲደረግ ድንጋጤ ነበር ሁላችንም። ሆነን ለምናገር ደግሞ ይሄን ስናየው ደማርች ሌላውን ዓለም ስናይ በጣሊያን የደረሰውን በአውሮፓ በስፔን የደረሰውን በእንግሊዝ በራሱ ወደ አትላንቲክን ተሻግሮ ወደ ማዶ ሄደውን ስናይ አሜሪካ የደረሰውን ስናይ ትልቅ ፍራትና ድንጋጤ ነበር። ሰራተኞቻችን ወዲያውኑ ሁላችንም በየቤታችን ተቀመጡ፣ ቤተሰባችሁን ጠብቁ፣ እዛ ሆኑ፣ ስንጠራችሁ ትመጣላችሁ፣ ምን ደውላችሁ ነገር እንደዚህ እያልን ፍርሃት ስለነበረ ነው። እውነት ያን እያየን እኛም ጋር ሄድ ይመጣ ይችላል። እዛ በሚደረገው ትንበያ እኛም ሀገር ተተንብዮ ከባድ ነገሮች ሁሉ ነበሩ ሲነገሩ የነበረው ያኔ የስጋቱን የጨመረው። አሁን ግን 6 ወርና 7 ወር ከሄደ በኋላ በሆነን ለመናገር ስናየው በሰባት ወር ውስጥ አሜሪካን ሀገር ከ210,000 በላይ ሰው ሞቷል እና ወደ 7 ሚሊዮን ህዝብ ኢንፌክትድ ሆነዋል።
በእኛ ሀገር ያስነያው ግን አንዳስ ያ አሜሪካ ብቻ ነው እና ስነያው ይሄንን በጣም አሁን ያለው ሁኔታ በኢትዮጵያ ውስጥ ወይ ጥናቱን አላየሁም አጥቻለሁም ብለው ነገር የለም ግን ያለው ሁኔታ ህዝባችን ወይ መቋቋም ችሎታው ነው ወይ ያየሩ ሁኔታ ነው ወይ የመሬት አቀማመጥ ነው አላቅም ግን ካለው ሁኔታ ጋር ገብቷል እኛ ሀገርም አለ ትክክል ነው ግን ካለው ሁኔታ አልሄደም ስለዚህ ባለው ለዚህም ነው አምስት ወር ስድስት ወር ከቆየ በኋላ እንግዲህ ስቴት ኦፍ ኢመርጀንሲ ወይም አስቸኳይ ጊዜ አዋጁ ይነሳ እና እስቲ ስራም ይጎዳል ሙሉ በሙሉም ሎክዳውን ካረግነው ስንት ህዝባችን ነው አቅም ኖሮት እንትን የሚያደርገው እና ኑሮን መግባት የሚችለው ከዚህ አኳያ አሁን ይሄ ኮቪዱም እያለ እንግዲህ ለመንግስትም ይመስለኛል ለጤና ጥበቃ ለጤና ሚኒስትራችንም ምናልባት እንትኑን የሰጠውና ይሄንን አዋጅ እንደው ማስከሄድ ይችላል ወደሚለው ነገር የመጣ ነው ጉዳት ብዙ አልደረሰ ከሌላው ዓለም ጋር ሲታይ እኛ ሀገር ጉዳት ይናለም ስለዚህ ተጠንቅቀን ባለው ሁኔታ ያካሄድን ጥንቃቄውን ያደረግን ድምርጫውን ለማካሄድ ይቻላል ቀስ በቀስም እንግዲህ እንትን ይያለም ይጣፋልም ይሄዳልም የሚለው ነገር ተመክቶ ይመስለኛል ከዛ አቋያ ስናየው እንግዲህ እንደተንዳልሽው ጥያቄ እንደተነሳ አሁን አንዳንድ ቦታ ላይ መንግስት የመሰባሰቡ ነገር ለምሳሌ ቅርብ ጊዜ የነበረው የደመራ በዓል ላይ የተወሰነ ሰው ብቻ እንዲመጣ የተደረገው እንደዚህ አይነት ቦታዎች ላይ ኢሬቻም ላይ በተመሳሳይ ሁኔታ የተደረገው እንግዲህ አንደኛ እኔ እሱም ብቻም አይደለም እኔ እንደ መንግስት ነኝ ያልናገር እንጂ ምናልባት የሰላሙም ጭምርት አብሮ ነው የታየው ይመስለኛል ይሄ ነገር ደግሞ በሰፊው በየሶሻል ሚዲያውም ነገር ሲሸራሸርና ያለን ይሄንን ምክንያት በየታዙም ሰዎች አንዳንድ እኮ በቁጥር ሲያወሉም አካሎች አሉ እና ምናልባት የዚህም የሰላሙም ስጋት ጭምር ይመስለኛል እርግጥ የኮቪዱ ምክንያት ሙሉ በሙሉ ስላይ ጥንቃቄ እንዲደረግ ግን በመንግስትም ደረጃ ቢሆን መንግስት የብልጽግና ፓርቲ በራሱ ስብሰባ ያደረገ ቅስቀሳ የሚያደርግ ወይም ደግሞ ለዚህ ራሱን ትምርት ምንም ቅስቀሳ እንኳን ደረጃ ባይደረስ ትምርት የሚሰጥበት ሁኔታ ካለ የተፈካካሪ ፓርቲም እኩል መብት ኖሮት የሚያደርጉትን መስራት የሚችሉትን ይሄን የመጠየቅ ለዛ ነገር አይ እነሱ ያደረጉኝ ያተከልክለናል የሚሉት ነገር ካለ ይሄን ደግሞ ዝም ብለን ምን ያው ነገር አለ ያው ተሰብስበንም ሄደን ከመንግስት አካላት ጋር ይሄ ጉዳይ የሚመለከታቸው የፓርቲ ጉዳይ የሚመለከታቸው የመንግስት አጋራ ጋር በሰፊው መነጋገር ይቻላል ይሄ ግልጽ ነው ሁሉም እኩል መራመድ መቻል አለበት ለፉክሩ ሜዳው እኩል ነው ብለናል ሜዳው አንድ እስከሆነ ድረስ ሁሉም በሜዳው ላይ የሚደርስበት ደርሶ ማድረግ የሚችለው ነገር ዋናው ነገር የመንግስት ራ መሆን ያለበት ህግን በስነ ስርዓቱ ማንንም ይሁን ማን የመንግስትም ሆነ ሌላው አካል ህግ የሚከበርበትን መንገድ የህግ የበላይነት መከበር መቻል አለበት የህግ የበላይነት ከሌለ በእውነት ያየነው የስርዓት ያለፈው 6-8 ወራት አይተነዋል ብዙ አናርኪዝም ስርዓት አልበኝነት ነው የሚባከነውና ሁሉም ተነስተው ይሄን አድርጋለሁ እያለ አንዳንዴም ሰዎች ሳይጠየቁ ስለቀሩ የጠፉ ጥፋቶችንም አይተናል ይሄን ደግሞ በግልጽም በተለያየ ቦታ ላይ አንስተናል ያቃሉና በመንግስት በኩል የህግን የማክበሩ ነገር ህግን የማስከበሩ ነገር ትልቅ ኃላፊነት ነው ግን ያን ብሎ ደግሞ ሌላው ስብሰባውን እንዳካሄደው የመሳሰሉ ነገሮች የማድረጉ ነገር ግድብ እንዳይደረግ ይህም ጥንቃቄ መደረግ አለበት በተለይ ክልሎች አካባቢ እንዲህ አይነት ነገር ሊኖር ይችላል ስጋት አለን ይሄን ደግሞ እኛም እንግዲህ የስራችን የዎች ዶግ ስራ ነው ይሄን የመከታተልና የማየት አይናችንን ጣል አድርገን የመጠበቅ ስራ ነውና ይሄ አባሎቻችን በየክልሉ በእያሉበት ቦታ ሁሉ እንዲህ አይነት ነገሮች ሲከሰቱ የማሳወቅ ነገርና እኛም ወደ እርምጃም እንሄድበት ነገር ዝም ብለን ምን ያው ነገር አይሆንም ለማለት ነው ክብራትና ክብራን ተመልካቾቻችን የዛሬው የአንደምታ ፕሮግራማችን ይህን ይመስል ነበር እንግዶችን እጅግ አድርጌ እያመሰገንኩ ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት እስክንገናኝ መልካም ጊዜ